የ32 ዓመቱ የአማዞን ሶፍትዌር ኢንጂነር የሆነው ወጣት በአሜሪካ የመስመጥ አደጋ ሕይወቱ ማለፉ ተሰምቷል። በታዋቂው ታዎ ሐይቅ ውስጥ ሰምጦ ሕይወቱ ያለፈው ይህ ኢትዮጵያዊ ወጣት ያደሳ አጋ እምሩ በአሁኑ ሰዓት ልብ ሰባሪው ድንገተኛ አደጋ በሚል መነጋገሪያ ሆኗል። የዋሾ ካውንቲ የሕክምና ማዕከል መርማሪ ጽሕፈት ቤት ዛሬ እንዳረጋገጠው ከሆነ ሟች የመጣው ከቴክሳስ ነው። በአማዞን የሶፍትዌር መሐንዲስ ሆኖ የሚሰራው ሟች ያደሳ እምሩ ልዩ ተሰጥኦ ያለው ሲሉ እየገለጹት ይገኛሉ። ያደሳ ወደ ሐይቁ ገብቶ ከዳርቻው ባሉ ቋጥኞች ላይ በመዋኘት ሳለ ድንገተኛ ባጋጠመው የመስመጥ አደጋ ራሱን ስቶ ሕይወቱ ማለፉ ተሰምቷል። በእርግጥም በአካባቢው የነበሩ ሰዎች ሕይወቱን ለማዳን ወደ ቁጥቋጦ ዳርቻ የነበሩ ሁሉ ተሰባስበው ከፖሊስ ጋር በመተባበር ያደረጉት የሕይወት አድን ስራ ሳይሳካ በመቅረቱ ነው ሕይወቱ ማለፉ የተሰማው። የሕክምና ጽሕፈት ቤቱ የኦፕሬሽን ስራ አስኪያጅ እንደገለጹት ከሆነ በጉዳዩ ላይ ተጨማሪ ምርመራ እየተደረገ በመሆኑ ምንም አይነት መረጃም ሆነ ዝርዝር መግለጫ ማብራሪያም ይሁን መስጠት አንችልም ሲሉን የተናገሩት። በየዓመቱ ከ1 ሚሊዮን በላይ ጎብኚዎችን የሚያስተናግደው ይህ ፓርክ ባለው ቀዝቃዛ ውሃ አማካኝነት በየዓመቱ ከ6 እስከ 7 የሚያህሉ ሰዎች የመስመጥ አደጋ እንደሚያጋጥማቸው ባለስልጣናቱ አስታውቀዋል። ስለዚህ እንደዚህ አይነት አደጋ ሊከሰት እንደሚችል መገመት አዳጋች አይደለም ሲሉ ነው የተናገሩት። ቀደም ሲል እንዳለው እንግዲህ ባለስልጣናቱ አንድ ሰው በተመልካች ወደ ባህር ዳርቻ ሲያመጡት ደርሰው ነበረ። ነገር ግን የሸሪፍ የጽሕፈት ቤት እንደገለጸው ከሆነ ምክትል ኃላፊዎቹና የሕክምና ባለሙያዎቹ ሕይወት አድን እርምጃዎችን ወስደናል፣ ነገር ግን ግለሰቡን ማትረፍ አልቻልንም ሲሉ ነው የገለጹት። የዋሾ ካውንቲ የክልል ሕክምና መርማሪ ጽሕፈት ቤት ተጎጂውን የ32 ዓመቱ ያዴሳ እምሩ አጋ የኦስቴን ቴክሳስ ተወላጅ መሆኑን አረጋግጠዋል። የቀብር ስነ ስርዓት ወጪዎችንም ለመሸፈን የተለያዩ እንቅስቃሴዎች እየተደረጉ ነው። ጎፈንድሚም እንደተጀመረ ተገልጿል። ያዴሳን የሚያውቀው ሁሉ እውነተኛ ወዳጅ፣ ደግነት የሞላበት ሰላምታውና ስሜቱ ሁሉ ሞቅ ያለና ደስታው የሚጋባ ነበር ይሉለታል። ትሁትም ነበር፣ መንፈሰ ጠንካራ፣ ፈገግታውና ደስታው ለሌሎች ተላላፊ የነበረ ለጋስ፣ ልቡ ሁሉ ደስታንና ጥሩ ነገርን የሚያስብና በሰው ዘንድ ሁሉ እየተወደደ ነበር እያሉ እየመሰከሩለት ይገኛሉ። በቤተሰቡ በጓደኞቹና እንደዚሁም ደግሞ በቤተ ክርስቲያኑም ጭምር ተወዳጅ የነበረ በመሆኑ ባላቸው አቅም ሁሉ በዚህ በጎፈንድሚ እንቅስቃሴው ላይ ተሳታፊ እንዲሆኑ ማሳሰቢያም ሰጥተዋል። ክብራትና ክብራን የቻናላችን ቤተሰቦች ይህንን ቻናል ላይክ፣ ሰብስክራይብ እንድታደርጉ ጋብዘናችኋል። ይህ የ32 ዓመት ወጣት ያደሳ ከፍተኛ ወይም ደግሞ ትልቅ ህልም የነበረው በአማዞንም የሶፍትዌር መሐንዲስ ሆኖ እየሰራ የነበረ ታላቅ ባለሙያ ነበረ። ብዙ ህልም የነበረው ታላቅ ራዕይ የነበረው ወጣት ነው። ነገር ግን ህልሙ በእንዲህ አይነት ሁኔታ መቋጨቱ ብዙዎችን አስቆጭቷል፣ ብዙዎችን አሳዝኗል። እኛም እንግዲህ እንደ ኢትዮጵያዊነቱ እንዲሁም ደግሞ ሰው እንደመሆኑ መጠን ጭምር ልባችን እንደተሰበረ
እንገልጻለን። ምክንያቱም በዛ አካባቢ ያሉ ብቻ ሳይሆኑ በመላው ዓለም ላይ ያሉ ሁሉ ልብ የሚሰብር መረጃ ወይም ደግሞ ዜና እያሉ ነው እየገለጹት የሚገኘው። ፖሊሶችም መረጃውን ሲያወጡት ልብ ሰባሪው መረጃ እያሉ ነው። ስለዚህ ይህ ህልመኛ ወጣት ዛሬ በአጭር ተቀጭቷል። በ32 ዓመቱ ነው እንግዲህ በዚህ ሐይቅ አማካኝነት ህይወቱ ያለፈው። ለወዳጅ ዘመዶቹ፣ ለቤተሰቦቹ ሁሉ መጽናናትን እንመኛለን። የአዲስ ነፍስ በአጸደ ገነት ያኑርልን። መልካም ጊዜ፣ ቸር ይቆየን።